በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ ምላሽና መግለጫን ሰጥተዋል። ከትናንትና ጀምሮ በአላማጣ ከተማ እየሆነ ስላለው ነገርና በአላማጣ ዙሪያ የትግራይ ኃይሎች ገብተዋል መባሉን ተከትሎ ጌታቸው ረዳ ምላሽ ሰጥተዋል። በዚህም የፌዴራል መንግስቱና ከአማራ ክልል መንግስት ጋር ምንም ችግር የለብንም ያሉትም አቶ ጌታቸው ረዳ ችግሩ አለባቸው ያሏቸውንም ግለሰቦች እንደዚሁ ጠቅሰዋል። በትዊተር ገጻቸው እንደዚሁም ደግሞ በፌስቡክ ገጻቸው አቶ ጌታቸው ረዳ ባጋሩት መረጃ ላይ እንደተመለከትነው ከሆነ ከፌደራል መንግስቱ ጋር አዲስ አበባ ላይ ውይይት እያደረግን ነው፣ ነገር ግን ጦርነቱን ያስነሳ ነው እኛ አይደለም፣ አላማጣ ዙሪያም የኛ ጦር አይደለም የገባው፣ ትንኮሳውን ያደረጉትም የፕሪቶሪያ ስምምነት ጠላቶች ናቸው በማለት ነው ክሳቸውን ያሰሙትም። ዝርዝሩን እነግራቸዋለሁ። ከዛ በፊት ግን የመጣልኝን አንድ ስጦታ ላሳያችሁ። በዛሬው ዕለት ይህ የምታዩት ጽድት ያለ ስዕል እቤት ድረስ መጥቶልኛል። የመጣልኝ ደግሞ አሁን ከማሳያችሁ ዌብሳይት ነው። ጥበብ ኢን ፕሪንት ይባላል። የፈለጋችሁትን አይነት ሀገርኛ ስዕሎችንም ቤታችሁ ድረስ ያመጡላችኋል። እንዴት እንደምታዙ ላሳያችሁ። እነዚህን አስደማሚ ስዕሎች በግድግዳው ላይ ማየት ከፈለጉ ታዲያ ጎግል ላይ በመሄድ ጥበብ ኢን ፕሪንት ብላችሁ ከላይ እንደምታዩት ትጽፋላችሁ። .com ብላችሁም ወደ ዌብሳይቱ በመግባት ታዲያ የተለያዩ አይነት አይታችሁ ማታቋቸውን ማለት ነው በኢትዮጵያውያን አርቲስቶች የተሳሉ ጽድት ያሉ ስዕሎችን ታገኛላችሁ። በፈለጋችሁት ሳይዝ መርጣችሁም ማዘዝ ትችላላችሁ ማለት ነው። እንደምታዩት በፈለጋችሁት ሳይዝ ከግድግዳችሁ ጋር በሚሄድ መልኩ ያሳያችኋል። ከዛም በቀላሉ ሪጅስተር አድርጋችሁ ማዘዝ ትችላላችሁ። ዋጋቸው እጅግ ተመጣጣኝ ነው። ከ2700 እስከ 5000 ብር ታገኟቸዋላችሁ። እነዚህ የምታዩቸውን ስዕል በሙሉ በፈለጋችሁት መልኩ መክፈል ትችላላችሁ። ኤምፔሳም እንደዚሁም የቻፓ አማራጮችም አለላችሁ። በነፃ ዴሊቨሪ ቤቶ ድረስ ያመጡላችኋል። ታዲያ ለተጨማሪ መረጃ ከላይ በማስቀምጥላችሁ ስልክ ቁጥር መደወል ትችላላችሁ። መረጃው ስመለስ ታዲያ የትግራይ ኃይሎች በራያ አላማጣ አንዳንድ ቦታዎችን መቆጣጠራቸውን ተከትሎ የፕሪቶሪያ ስምምነት ጠላቶች ያደረጉት እንጂ በህወሓት አሊያም ደግሞ ጊዜያዊ መስተዳደሩ እየተፈጸመ አይደለም ሲሉ ነው አቶ ጌታቸው ረዳ የገለጹት። ጌታቸው ክስተቱ ሁለቱ ወገኖች የፕሪቶሪያን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አውንታዊ ግንኙነት ለማደናቀፍ የፈለጉም የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለትም ከሰዋል። ባለፈም ታዲያ ሁለቱ ወገኖች ችግሮችን ለመፍታትና የሚስማማባቸውን ጉዳዮች ለማጎልበትም አዲስ አበባ ውስጥ ስብሰባ ላይ እንደሆኑ አቶ ጌታቸው ረዳ ገልጸዋል። ስብሰባ ላይ ያሉት ታዲያ የፌዴራል መንግስቱና የትግራይ ክልል ጊዜያዊ አስተዳደር አመራሮች መሆናቸውንም ከዚህ ቀደም ሲዘገብ እንደነበር ይታወቃል። አሁን ላይ በራያና በተለያዩ የአላማጣ ቀበሌዎች ውስጥ እየተደረገ ያለው ነገር የእኛ ፍላጎት አይደለም ማለታቸውን ከዚህ የትዊተር መልእክትና እንዲሁም ደግሞ ከፌስቡክ ማህበራዊ ገጻቸው ላይ ለመመልከት ችለናል።